ማሰሪያ ሲጠብቅ ወደ በጠስ ነው የሚሄደው። ለአንድ ህገ መንግስት ጠበቃ ነኝ የሚል አካል ዲፋክቶ ስቴት ይሉታል እነሱ፣ እንመሰርታለን ብለው ያቀዱት እቅድ ነው። እንደ አረና አሲምባና እንደ ትግራይ ዲሞክራሲ ፓርቲ መሳሰሉ ድርጅቶችን በዚህ ምርጫ እንዳይሳተፉ አግደዋል። ሌሎቹ እነሱ የፈጠሯቸው ድርጅቶች ናቸው። እንደ ሀገር የመቀጠል ጉዳይ ነው። ለኢትዮጵያ ብርሃን ነው የተፈጠረ። ይህን ሊያዩ አልቻሉ። የትግራይ ህዝብን ከድህነት አውጥተዋል። 80% የትግራይ ህዝብ በምግብ ለስራ ነው እየኖረ ያለው። የአስተሳሰብ የበላይነት እስከ መቼ ነው ተቀባይነት የማይኖረው? አህዳዊ ነው፣ ሊጨፈልቃችሁ ነው የሚመጣ ያለ ምናምን ምናምን እያሉ ህዝቡን ጦርነት ውስጥ ከተው የሚናገሩባቸው የመገናኛ ብዙሀን ናቸው ብሎ መውሰድ ይቻላል። በጭራሽ አንድም ቀን እድሉን ሰጥተውን አያውቁም። ከሰሞኑ ይጠብቁን።